ሶዳሬቲዩ ማዲንጎና ኤልያስ ማንና ምን እንደምንስ ባለ ያንድ መስመር ተይዩነት ካንድ የሙያ ዘርፍ ማጽን የተገኙ ነበሩ። እነዚህ በብዙ አልብ ያደሩና የተወደዱ የሙዚቃ ሰፈር ልጆች ማዲንጎና ኤልያስ የሙዚቃ ሰፈር ያንድ ዛፍ ቅርንጫፍ ያከለ 1000 ቅጠላት 1000 መጣሪያነት አሉትና አንዱ በድምጻዊነት አንደኛው በአቀናባሪነት የሙዚቃው መንገር ላይ ተገኝተው ስማቸውን ከነግብራቸው ደማቅ ያደረጉ ኳከብቶች ናቸው። ሁለቱም ያንዶር መጣሪያ ተሸኞች ናቸው። ወራሃ መስከረም ላይ ሁለቱም በወራሃ መስከረም በአዲስ አመት በቅካሉ የባላት ቀበላ ቀናት የተሸኙም ነበሩ። በመስቀል ባልና በኢሬቻ ባልለት ሁለቱም ማዲንጓ ፎርቅና ኤልያስ መልካ ካንዳ መተመረት ወደዚህ ምድር በቅባሉ የሙዚቃው ሰፈር ኳከብትም እንደነበሩ ታሪካቸው ይጠቅሳል። በርተው በጊዜ ጠፉ። 1970 መተመረት ውልደት ዘመናቸው ሆኖ የሚነገርላቸው የሙዚቃው ሰፈር ሰፈርተኞች የመጨረሻው የስቱዲዮ ቆይታ መሆኑ ሳይታወቀው አልቀረም። ከኪቦርዱ ላይ ጣቶቹን ለማንሳት ደጋግሞ ታገለ፣ ግን አልቻለም። ካፍታ ዝምታ በኋላ ጀማነሽ ብሎ ተጠራ። አልዘገየችም። አቤት ብላ ስቱዲዮ ውስጥ ገባች። ትንፋሹ ይቆራረጣል። ምን ነው ፈለከኝ አለችው። ሙዚቃ መጫወት ከበደኝ አላት። አልገባትም። ጣቶቹን እየጠቆመ ነው። አልታጠፋ አሉኝ ብሎ ነገራት። ተጠገታ እየቻቸው የደም ቀረጥት መስሏል። በድንጋጤ ለምን ክፍለ ገብታ አትተኛም ሲሻለ ሁሉም ነገር ይደርሳል ኳለችው። አልሰማትም። ይበልጥ ያደከመችው በመሰላት ጊዜ ከስቱዲዮ ወጣች። እሱ ግን የሚወዳት ሙዚቃ ፊቱን ባዞረችበት ሰዓት እሺ ብሎ ወደ አልጋው የሚመለሳል ነበርም። አሁንም ጣቶቹን ወደ ኪቦርዱ የላከለ ያንቀሳቀሳቸው ሞከረ። አልተቻለውም። ደብዘዝ ባለችው ስቱዲዮ ውስጥ እጆቹን በደረቱ አድርጎ ወደ ታች አቀረቀረ። የኩላሊት ህጥበት ህክምናውን ካቋረጠ ዛሬ 8ኛ ቀኑ ነው። ዶክተሮቹ አንድም ቀን ቢሆን ካቆምክ ለህይወት አስጊ ነው ብለው ደጋግመው ነግረውታል። እሱ ግን እስካሁን ደቂቃ ድረስ እየተነፈሰ ነው። አይኖቹን ከወለሉ ላይ ሳይነቅል በረጅሙ ተነፈሰ። በጉብዝና ወራት ደጋግሞ ሰለቸሽኝ ያላት ምድር በተሯ እንደ ሰለቸችው ሳያውቅ አልቀረም። አልከፋውም። እንደውም ደስ ይለው ይሆናል። መንገደኛ መሆኑን ለጓደኞቹ ከነገራቸው ቆይቷል። ይሁን እንጂ ቃል የእምነት ዕዳ ሆኖበት በራሱ ሙዚቃ ስንኞች ተተብትቦ ተያዘ። ኑር ባታምንም ኑር፣ ላንተ ባይመስልም ለከንቱ አልተፈጠርክም። ፈሪ ነው የሰው ያልሞገተው ሳይገድሉት ቀድሞ የሚሞተው። ጀማነሽ የስቱዲዮ ጸጥታ አስፈርቷታል። ተመልሳ መግባቱ መረበሽ ስለመሰላት ከውጭ ቁማ ከክፍሉ የሚወጣውን ድምፅ ለመስማት ሞከረች። አልፎ አልፎ በረጅሙ ይተነፍሳል። የለማጀጅ የሚነካቸው የመሰሉት የኪቦርድ ቁልፎች እየቆዩ ዝብርቅርቅ ያለ ድምፅ ያሰማሉ። ኤልያስ መልካ ዓለምን እንጂ ሞትን ፈርቶ አውቅም። ዛሬ ግን ብስጭቱም ተስፋ መቁረጡም ፊቱ ላይ ይነበብ ይዟል። ያቺ እድሜን ሙሉ የኖረላት ሙዚቃ እንዴት ትከዳኛለች ብሎ ያሰብ አይመስልም። በመረታት ስሜት ከስቱዲዮ ወጣ። አልጋው ርቆበታል። አጎንብሶ ደረጃዎቹን እየረገጠ እንደምንም ደረሰ። አልተኛም። ካልጋው ጫፍ ተቀምጦ ወደ ጣራው አንጋጠጠ። ጀማነሽ ተከትለው መጥታ ክፍሉ በር ላይ ቆማለች። ምን ልስራልህ አለችው። ያልጋውን ጠርዝ የተደገፈበት አንድ እጁን አንስቶ ምልክት አሳያት። አልፈልግም ማለቱ ነበር። ቁልቁለቱን ስትወርድ ምን ያሰበ ይሆን የሚለው ጥያቄ ወደ አእምሯ መጣ። ከግምት ልትዘላ ትችልም። ወደምታበስለበት ክፍል ገብታ ራስዋን በድጋሚ ጠየቀች። ኤልያስን በዚህ ሰዓት ምን ያስጨንቀው ይሆን አለች። አለማግባቱ፣ አለመውለዱ ወይስ ሌላ? ምላሹን የሚያውቀው እሱ ብቻ መሆኑን እንዴት ባወቅኩ? እንዴት በነገረኝ? በተሯ ዝም ብላ እሷ ወደ ጣራው ተመለከተች። ማዲንጎና ኤልያስ ማንና ምን እንደምንስ ባለ ያንድ መስመር ትይዩነት። ማዲንጎ አፈወርቅ ወደ ካሴት ስራ ብቅ ከማለቱ አስቀድሞ ኤልያስ መልካ ባንድ ቤት ተወስኖ ወደ ስቱዲዮ ስራ ሳይጠጋለል በስተፊት ሁለቱም በስራ እግራቸው ከናይት ክለብ ደርሰው ተገኝተው ነበር። አንደኛው ማይክ ጨብጦ በድምጻዊነት፣ ሌላኛው ጊታር ይዞ በሙዚቃ መሳሪያ ተጫዋችነት። ከየፊናቸው በተለያየ የናይት ክለብ ቤቶች ነው ታዲያ እግራቸው ረግጠው በስራ የተገናኙት። ባንድ የሙዚቃ ሰፈር በተለያየ አይነት ክለብ ይሰሩ የነበሩት እነዚህ ሰዎች ሙያው አስተዋውቋቸው አንድ ስቱዲዮ ውስጥ መዋል መክረም ይዘዋል።
አይደረግ ይለውን ሲያሜ የሰጡት አልበማቸው ለመስራት ማዲንጎና ኤልያስ ያን ጊዜ ወዳጃሞች ሆኑ። ማዲኳ ሲወደን ማዲንጓ ፎርቅ ከሙዚቃ ባሻገር በኳስ መዝናናት ደስ ይለዋል። ጥቂት ከተንፋሽ ሆኖ ሰደማ እኔ ኳስ ወዳለሁ ኳስ በጣም ደስ ይለኛል ፊልሞች በጣም ወዳለሁ። ማዲንጎና ኤልያስ እንዴት ባለ ሙያነት ተይዩ ስንል ያነሳን አይደለንም? ኤልያስ ጋር እንምጣ። ቴክኒክ ያለው ተጫዋች ነበር። ታላላቆቹን እንደ ቀልድም ያልፍ ሊጥሉት ሲታገሉ ሸውዷቸው ጎል ያገባል። ማራዶና የሚል ስም ይወጣለት ያን ጊዜ ነው። አርጀንቲናዊው የኳስ ንጉስ ተመስላል ያሉትም ጥበበኛ ስለነበረም ብቻም አይደለም። የቁመቱ ማጠርና ተግባሩ ሁሉ ይመሳሰላቸዋል። ችሎታውን ያዩ ሁሉ ኳስ ተጫዋች እንደሚሆን እርግጠኛ ነበሩ። እሱ ግን አካሉ እንጂ ልቡ ሙዚቃው ላይ ነው። አንዳንዴ እንደውም ኳሱን ይቀርበኝ ብሎ ቤቱ ይቀራል። ኤልያስ አብሮ አደግ የሆነው ሳሙኤል ደሳለኝ እኛ ኳስ ተጫውተን سنመለስ ኤልያስ የቀለም ጣሳዎች ገልብጦ የሚጫወተው ነገር ቀልባችንን ይስበን ነበር ሲል መስክርነቱን ሰጥቶለታል። ያብነቱ ማራዶና ነፍሱ ለሙዚቃው ብቻ በተደላበትም እኩዮቹ ግን ረፍትም ይሰጡታል ሆኑም ጠርተው ወስደው ለራሳቸው ቡድን ያጫውቱታል። አለሙ ሜዳን በወንድሙ ያውቀው የነበረ ኤልያስ በጊዜ ሂደት ነገሰበት። የሰፈሩ ልጆች ጨዋታ ባላቸው ቁጥር አስገራሚ ብቃቱን ያሳየ ተወደሰበት። እሱ ግን ሁሌም ተመሳሳይ ሜዳ ላይ ከተመሳሳይ ሰው ጋር መጫወት ደስታም ይሰጣል ሆነም። ከቤታቸው በአንጻራዊነት ወደሚርቀው ለታ ሜዳ ማቅናትም ጀመረ። እዛ የክፍል ጓደኞቹንና ጥቂት የሰፈር ልጆቹን ያገኛቸዋል፣ ያስገቡታል፣ ይጫወታል። ቢዘገይም ፈላጊ አላጣም። ተቀዳደመው የኔ ቡድን አባል ሆን እሱን ይሉታል። ማዲንጎና ኤልያስ ምንና ምን እንደምንስ ባለ ያንድ መስመር ተይዩነት። ኤላና ማዲንጎ መደነቅ የጀመሩት በጠዋት ነው። ማዲንጎ ገና በእድሜው ጠዋት ማቀንቀን ሲጀምር ሰምተው ወደዱትና ሰዎች እጁን ይዘውት ከሙዚቃው ሰፈር ቀላቀሉት። ያንንም ማዜምን አድምቆ ያዘ። ትንሹ ልጅ ላይ የታላቅነቱን መንገድ እንዲጽፍ ጦሮ ሚናውን አግዝፎ ወስዷል። የእድሜ ታላላቆቹን ስራ በጆሮ ይዞ በልቡ መዝግቦ በትንፋሹ ሲዘልቀው ለተመለከተው እጅግ በጣም አስደማሚ ነውና ነገውን የተነበዩለት ጥቂቶች አልነበሩም። በብዛት እኮ የበላይ የኔ ነው፣ አፋሮ የኔ ነው፣ አንቺ ቆንጆ ከመጀመሪያ ዜማዎች ሌላው የኔ ነው፣ አባዮስ ቬጋስ የኔ ነው። እኔ ነኝ የምሰራቸው ዜማዎቹ፣ ግጥሙን ሳይሆን ዜማውን የሚለኝ አባዮስ ቬጋስ በጣም ደስ የሚለኝ ዘፈን ነው። ሌላ ጋር እንምጣ። ኤልያስ የልጅነት ዓለሙ ላይ ሙዚቃና ኳስ ሲናጠቁት ነበረ። ይሄ ልጅ በኳስ አብዶኛ ነበርና ለተመለከተው ጀን ካፋስ ጭኗል። ይሄ ልጅ ሙዚቃ ላይ ብቃቱ ከማለዳው ብቅ ያለሽ ነበርና አሮጌ ቆርቆሮ ሰብስቦ ሲመታ ላዩት ሰዎች ጆሮ ሊበረግዱልነትና ሊሰሙት አስገድዷቸውም ነበር። የእድሜ ጧቱን ያፈካ ሄዶ ስሙን ማድመቅ በጀመረ ያንድ ሰሞናቱ ጊዜያት ሙዚቃ በባርማዶ እንዲሻገር ታደርጓለች። አሻግረው ግን በባዶ አልመለሰችም። በሽልማት በረከት ጀባ ብለው እንጂ በሚደንቅ የሙዚቃ ችሎታው ጊታር እንካ ተባለ። ኤልያስ በዛንለት ደስታ ተፈጠረለት። ኤልያስ ከኢትዮጵያ ሲወጣም ሆነ ከባንዱ ጋር ሲሰራ የመጀመሪያው ጊዜ ቢሆንም የጊታር ተጫዋችነት ብቃቱ ግን መድረክ ላይ ላየው ብቻም ሳይሆን ለድንገት ተመልካችም የሚያስደንቅ ነበር። በስዊዘርላንዷ መዲና የገጠመው ነገርም ይሄን ያረጋግጣል። ጄኔቫ ውስጥ ጊታር ለገዛ ገባው። የፈለኩት ጊታር በጣም ውድ ነው። ያስኩት ብር ደግሞ አነስተኛ ነበር። የማደርገው ባጣ አንድ ሾል ስራበት አከራዩኝ አልኳቸው አለ። እሺ ብለው አንድ ሰው ዋሳምጥተው አከራዩት። መድረክ ላይ ተጫውቶ ጨርሶ ሌላ ሀገር ሊሄድ ስለሆነ አመስግኖ ሊመለስ ሆነ። ወሰደው አሉት። ያኔ በጣም ተደሰተ። ኤልያስ ቀዳሚ ሽልማት ተደርጋ የምትቆጠረው ይቺ ጊታር ባዘኔታ ብቻ የመጣች አልነበረችም። ይልቁንስ የሱቆ ባለቤት በቀድሞው የገነት ቤተክርስቲያን መዝሙረኛ ጊታር እያዝናና ቅኝቶች ተማርኮ ነበርና በዛ ነው በጥበቡ ማሸነፍ የቻለው። ስለሆነም ገንዘቡ ይቅርብኝ ብሎ በነፃ አበረከተለት። ኤልያስና ማዲንጎ ምንና ምን ከኤልያስ ያንድ ቀን ኑረቱ ላይ ከቴዲ አፍሮ ጋር የተገናኙበትን በስራ የተወዳጁበትን አጋጣሚ እናንሳ። ኤልያስ መልካቦ ጊዳል በምን እንዲሰራልኝ የመረጥኩት ይላል ቴዲ አፍሮ። እንዲሰራልኝ የመረጥኩት የምፈልገውን አይነት ሙዚቃ ያገኘሁት እሱ ጋር ስለነበረ ነው ሲል ያስረግጣል። ይህንንም ውሳኔ ወሰንኩት ከአንድ ሙዚቃ ያገኘሁት እሱ ጋር ስለነበረ ነው። በዛ አጋጣሚ ተነስቼ ነው። እኔና ኤልያስ ኮፊ ሃውስ በር ላይ መኪና ውስጥ ተገናኝተን ስናወራ በዲጂታል ስቱዲዮ የተሰራ የሃውስ ቤት ሙዚቃ አሰማኝ።
በወቅቱ አንዴ ሆነ መልከታይቼ ስለነበር ሌላ ቦታ አልበም ለሰራ እንዳሰብኩ ነገር ግን ላሰብኩት ስልት የሚመጥን ሙዚቃ ማግኘት እንዳልቻልኩ ነገርኩት። ለናሙና እንዲሆኑም ሁለት ሙዚቃዎችን አቀናብሮ እንዲሰጠኝ ሰጠሁት ይላል ቴዲ አፍሮ። እነሱንም ለማለማሽና ልጅነት አላት የሚለው ነበር። ኤልያስ አጭር በሚባል ጊዜ ውስጥ ነው እነዛን ስራዎች ባስደነቀ ሁኔታ አቀናብሮ ናሙናዎቹን በሲዲ ይዞልኝ የመጣው። እንደሰማሁት ስለረከውበት ከሱ ጋር ለመስራት ወሰንኩ። በጊዜው በአገራችን ምናልባትም ባልሳሳት በኮምፒውተር የታገዘ ዲጂታል ስቱዲዮ ከጥቂት የፕሮቴስታንት መንፈሳዊ መዝሙር ስቱዲዮዎች በስተቀር ስላልነበረ ኤልያስ በነበረው ግንኙነት አማካኝነት በተገኘ እድል በተለምዶ የድሮ አውሮፕላን ማረፊያ ተብሎ በሚጠራው አካባቢ በሚገኝ ለጊዜው ስሙን ላስታውስ በማልችለው ስቱዲዮ ውስጥ ስራው ተጀመረ። ይሄም የነበረው በድብቅ ስለነበር ኤልያስ ዘይማዎቹን በኤርፎን ያደመጠ ነበር ይሰራይ ነበርው። ያንንም ያቀነበረ የነበረው በዚያ መንገድ ነው። በዚህ ሁኔታ ውስጥ ሙዚቃ ማቀናበር ደግሞ ምን ያህል ከባድ እንደሆነ ለመገመትና የሱንም ብቃት ምን ያህል እንደሆነ ለመረዳት ቀላል ነው። እነዚህ ሙዚቃዎች በብዙ ቻናል የተሰሩ ቢሆኑም ለምሳሌ አንድ ዘፈን ለማቀናበር ከ20 ለነሰ ቻናል የሚጠቀም ቢሆንም በጊዜው ከነበረው ችግር አንፃር አንዱን ዘፈን በአንዱ ሲዲ በአንድ ቻናል ነበር የሚሰጠኝ። ያንንም ሲዲ ክብረት ዘኪዮስ ኤክስፕረስ ባንድ ስቱዲዮ ያለው ማለት ነው እሱ ጋር በመውሰድ ድምጽ እየገባውኝ እሰራ ነበር። ይሄ የሆነበት ምክንያት ከላይ ለመንገር እንደሞከርኩት ሙዚቃ ይሰራበት የነበረው ስቱዲዮ መንፈሳዊ መዝሙሮች የሚቀርጹበት እንደመሆኑ መጠን ድምጽ መቅረጽ ስለማንችል ነው። በዚህ መሰረት አቦጊዳ አልበም ከ3-4 ቻናል በላይ እንዳይሆን ሆኖት ሊሰራ ተችሏል። ከዚህ ሁሉ ጣውረድ በኋላ ተጠናቆ ለዝብ በቀው አቦጊዳ አልበም ግን ሁላችንንም ያስደስተና የረካንበት ነበር። ሙዚቃ እና ወግ በ98.1 ምንና ምን ማዲንጎና ኤልያስ ያንድ መስመር ቅኝቶች ናቸው። ያንድ መስመር የደግነት ክሮች ቅዱሳን መጻሕፍት እንኳን ሰዎች ይቅርና የቀኝ እጅህ ለጋስነትን ግራጃ ይመልከት ይሉትን ወባ ሐሳብ ለኛነታችን ሰጥተናን በበናል ተሰጥቶናልም። ከመሞታቸው በኋላ በብዙ ቅናቸው ታወቀላቸው እንጂ እነሱስ ለታይታ ሲሉ እጅ አልዘረጉም። ለጨብጨባ ሲሉ ደግነታቸውን ባፋቸው አልዘመሩም። ማዲ በራዲዮ ፕሮግራም ቀርበው እጃጥራቸውን እጃቸው ሆኖ ተገኝቷል። ድጋፍሽተው ወገን እንደሌላቸው እንዲሰማቸው እንዳይሆን አድርጓል። ወገን አለኝን ይሉትን ብሂል ያቀነቅኑ ዘንድ እሱ ከጎናቸው ነበርም። ሲሰጥ እከሌኑ አላስባለም ብቻ አንድ ወገናቸው እንደሆነ ብቻ እንዲያውቁ እሱ ጣረ እንጂ ስሙን ደብቆ ደግነቱን ገለጠ። የኔን ስም ተውትና እባክህን ሲል አንድ ወዳጁን ለምኑና ስሙን ተውሶ በተዋሰው እጅ ሰው ደካሞችን ረድቷል። ፈጣሪውና ያ ሰው በቀር ማን ነውቆ ሞቶ ቢሰማ ሀዘኑ ከቡድ ቢሆን ደግነቱ ብርቱ ነውና የሸበበን አፍ አሽንፎ ደግነቱ ተበረገደ። ዘፈን ተውሶ ቢዘፍን ጊዜና ባለመብቶቹን በሌት ተቀን ፈልጎና አፈላልጎ ምን አባታቸው ባዮት ባይኖርም እናንተን ማሰብና መደገፍ ክፍያውን መፈጸም ይገባኛል ሲል ለካሳ ተሰማ ፍሬዎች ተገቢያቸውን እንኩይ ሲል ገንዘባቸውን ሰጠም። ኤልያስ አንገቱን ደፍቶ ስራ ሰራ እንጂ ያደባባይ ሰውም አልነበረምና ሰባዊ ሰውነቱ ቅርቦቹ በቀር ደግነቱ ፈጣሪው እንጂ ለብዙሃኑ ጆሮ እንግዳ ነውም ነበርም። ጊታር አንስቶን ካስራበት ብሎ ለሚኪ ከመስጠት ቀንነት አንስቶ ለዮም መኮንን ስለምን በእግርህ ትሄድ ሲል መኪናውን ሰጥቶት እሱ ለኩላሊት ጥበት ሲሄድ እንኳን ኮንትራት ታክሲ መጠቀመን ያላሳሰበውና ስስት ያሉደቀበት ሰው ነበር። ሌላ የደግነት መልኩ ብዙና ብዙ ነው። በነገራችን ላይ አድማጮች እዮባም በደግነቱ ብዙዎች የሚያነሱት ሰው ስለመሆኑም ለብሏል። እዚህ ጋር ኤልያስ የደግነት ገጽ ነው ስላችሁ እንዲህ ያለውንም በጎነት ጨምሬ እንደነግራችሁ ፈቅዳችሁልኝ ቢሆን ደስ ይለኛል። ኤልያስ ከሁለት ያልተሳኩ ሙከራዎቹ በኋላ ኮፒራይትና የግብይትን መንገድ መቀየር የሚችሉ ጉዳዮች ላይ የመሳተፍ ፍላጎት አልነበረውም። ዮሐንስ በቀለ ወይም ጆኒ ራጋ ኤልያስ የማይመስለው ከሆነ አልመሰለውም። ኮፒራይትና የግብራይት መንገድ ላይ የግብይት መንገድ ላይ የነበረው አቋምም ከሀገር ኦሪጅናል በኋላም ብዙም ትኩረት ሊሰጠው አለመፈለጉን የሚያሳይ ነበር ሲል ምስክርነቱን ያስቀምጣል። የሙዚቃ ሰዎች ዋይታ ገን እረፍት የሚሰጥ አልሆነም። ስቱዲዮ በመጡ ቁጥር የገንዘብ ችግራቸውን ለኤልያስ ይተርኩለታል። አላቸው የሚላቸው ሳይቀሩ እንኳን ምንም እንደሌላቸው ይገልጹለታል። ምክንያታቸው ብድር አሊያም የቅንብር ክፍያ እንዲታገስላቸው ብቻም አልነበረም። እቆባይ በረሄ ኤልያስ ነገረኝ ብሎ እንዳረጋግጥልኝ ይላል። በ20 አመታት የሙዚቃ ዘመን ውስጥ የገጠመውን ነገር ኤልያስ ካንደበቱ ተናግሮ በተከተበው መጽሐፍ ላይ
በአመታት የሙዚቃ ዘመን ውስጥ በውላቸው መሰረት ከፍያቸውን ሙሉ በሙሉ ያላጠናቀቁ ድምጻውያን ሁለት ብቻ ናቸው። ኤልያስ ጋር ከመጡት ውስጥ በዚህ ተነሳም የአርቲስቶች እንጉርጉሮ የከፍያ ገንዘቡን እንዲቀንስላቸው ነበርም ይልቁንም ተጽኖ ፈጣሪነቱን ተጠቅሞ እንዲታገልላቸው እነሱ ይሻሉ። እሱም ድምጻውያኑ የመጡ እስኪነግሩት ዝም ብሎ ተቀምጦ አልኖረም። በአመታት ኮፒራይትን አስመልክቶ ለብዙ ታግሎላቸዋል። በ1996 ዓ.ም ተመረተ የቅጅና ተዛማጅ መብቶች አዋጅ ሲጸድቅ የበኩሉን አስተዋጽኦም ኤልያስ አበርክቷል። በ2007 ዓ.ም የፈጠራ ባለመብት ህገወጥ ቅጅን ለማስቆም የድጋፍ የጋራ ማስተዳደርና የሮያልቲ ህግን የተመለከተ የተሻሻለ ህግ ሲጸድቅም አብሮ ተንቀሳቅሷል። በ1997 ዓ.ም የኢትዮጵያ ሙዚቀኞች ማህበር በአዲስ መንገድ ስራ ሲጀምርም ጠንካራ ተቋም መመስረታችን ለመብት ትግሉ ትልቅ አስተዋጽኦ ይኖራል በሚል አስመራጭ ኮሚቴ እስከመሆንም ደርሷል። ጌቲያን ለይና ቁባይ በርሄ ኤልያስ አስቀድሞንም ወደዚህ ተግባሩ የገባው ለአርቲስቱ ህይወት በመጨነቅ እንጂ ለራሱ በማሰብ አልነበረም ሲሉ ምስክርነታቸውን ያስቀምጣሉ። እውነት ነው። ኤልያስ ለሌሎች መኖርን የግዴታ ያህል የሚቆጥር ሰው መሆኑን ብዙዎች ይስማማሉ፣ ብዙዎች ይመሰክሩለታል። የማዲንጎ አፈወርቅን ምስክርነት እንኳን መዋስ ብንችል ማዲንጎ አይደረግም የተሰኘ አልበሙን ለኤሌክትራ ሙዚቃ ቤት በመሸጥ ሲስማማ በ20ሺ ብር ነበረ መጀመሪያ መስማማት የቻለው። ኤልያስ ግን ባለቤቱ ጋር ደውሎ 300ሺ ብር እንዲከፈለው ተከራከረ። በመጨረሻ ሙዚቃ ቤቱ ተስማማ። ማዲንጎ አፈወርቅም 280ሺ ብር ጭማሪ ያስገኘለት። የዚህን ሰው ውለታ የሚረሳም አልነበረም በህይወት በነበረበት ዘመን። ኤልያስን የተወሰነ ገንዘብ ልስጥሃለው ማዲንጎ፣ የበገና ስቱዲዮ ሰው ግን በፍጹም አልተስማማም። ያንተ ውጤት ነው ብሎ ሳይቀበለው ቀረ። ሉል ኃይሉ ከኤልያስ የማይዘነጋቸው ባህሪያት መካከል አንዱ ለቅንብር ስራ ከፍ ያለ ዋጋን መጠየቅ አራጣ ነው ብሎ ማመኑን እንደሆነ ይመሰክርለታል። አንተ እኮ ተፈላጊ ነህ፣ ቢያንስ ወረፋው እንዲያስታግስልህ ትንሽ ዋጋ ጨምር ስለው እንኳን ከሰራውበት በላይ መጠየቅ ኃጢአት ነው ሲል ይከራከራል ኤልያስ መልካም። በእርግጥም ኤልያስ መልካ ለራሱ ብሎ ያካሄደው የመብት ትግል አልነበረውም። በህይወቱ የባንክ ደብተር ኖሮት አውቅም። የሰማይ ቤቱን የሚናፈቀው ሰው በስራው የሚያገኘውን ገንዘብ ለቤት ክራይና ለወራስ ቤዛ አውሎ የተረፈውን ለነገ ህይወቱ የማስቀመጥ ፍላጎት አልነበረውም። ተቸገርኩ ላለ ሁሉ እጁን ይዘረጋል። በ1990ዎቹ አጋማሽ በሳምንት ከ20ሺ ብር በላይ ይሰራ ነበረ። ነገር ግን በወሩ መጨረሻ ያለውን ገንዘብ ሁሉ ይጨርሳል። የተለየ ነገር እሱ ብቻም አይደለም። የከተማው መነኝ ቤት ውስጥ የተዘጋጀ ምግብ በቂ ሰው ካስተናገደ በኋላ ማደር የለበትም የሚል መርህ ነበረው። በዚህ የተነሳም የቤት ሰራተኞቹ ጋር ደጋግሞ ሲጨቃጨቅ ታይቷል። ሙዚቀኛው አስራት ኤፍሬም ኤልያስ መልካ ለራሱ የተበደረለትን ጊዜ እንኳን አያስታውስም። ሚካኤል በላይንም መኪናውን ሳይቀር ለሰዋውሶ እሱ ግን መኪና ይከራይ ነበር ሲል ይነግርለታል። አንድ ወቅት መኪና ይይዝ ነበረ፣ በኋላ ለጓደኛው ሰጠው። ትርፍ ስለነበረው አይደለም የራሱ መኪና ነው ለሰው ሰጥቶ እሱ በኮንትራት መሄድ የጀመረው። ክፍያው ቢከብደውም መልስልኝ ለማለት ግን አልፈልግም፣ ይልቁንስ ከኮንትራት ኪራይ ይሻላል ብሎ ወሰነ። ወጪውን ሳሰለው እሱ ለኪራይ ያወጣው ገንዘብ ከራሱ መኪና ዋጋ ይልቃል። ተበሳሽቼ እንዲመልስልህ ልንገርህ እንዲህ ስል ጠየቅኩት ይላል ሚካኤል በላይንም። ኤልያስ ግን አይቻልም ብሎ ነው በአቋሙ የጸናው። ያቺ መኪና በኋላም ለኤልያስ መመለሷን እንኳን እርግጠኛ አይደለሁም ሲል ምስክርነቱን እዚህ ላይ ደመድማል። ኤልያስ መልካና ማዲንጎ አፈወርቅ የአንድ ሙዚቃ ሰፈር ሰፈርተኞች። እነዚህ ልጆች እንዲህም ነበሩ። ለሰው የመኖር ሩጫቸው ለሚያውቋቸው የዘመናቸው ሰዎች ብቻም አልነበረም፣ ከእነርሱ ዘመን በፊት በሙዚቃ ለደከሙት ሰዎች ጭምር ተገቢውን ክብርና ዋጋ ያገኙ ዘንድ ማዲ ከድምፃዊነቱ ባሻገር አራራይ ሲል መስራችና አባል በመሆን የትግል መደቡን ሀብሎ ጀምሮ ታይቷል። ኤልያስ ሙዚቃን ከማቀናበር ባለፈ አውታር ሲል መስራችና አባል በመሆንም ላይታች ሲል ተገኝቷልም። ይህ ሁሉ የባለሙያዎች የኢኮኖሚ ተጠቃሚነት ለማስፈን ሲሉ እንጂ ሌላ መሻት ወድቆባቸውም አልነበረም። እነዚህ ሁለት ሰዎች ኤልያስና ማዲንጎ እንዴት ባለ የህይወት መስመር ምንና ምን? በ1970 ዓ ም ተወልደው በወርሃ መስከረም በሁለት የተለያዩ የበዓላት ቀናት ላይ በሞት የተለዩን ማዲንጎና ኤልያስ እንዲህ ባለው የህይወት አጋጣሚ እንዲህ ያለውንም ክስተት ተቀብለው ከአደጋውም ተርፈው ያውቋሉ። ማዲ ከወዳጁ ብርሃኑ ተዘራ ጋር ዝግጅት ነበረው። ስለ ዝግጅቱ እያወሱ
ስለ ኮንሰርቱ በብዙ የጣሉ ያነሱ በመኪናቸው ሲጓዙ ሳለ ትራፊ ያላት ነፍስ ሆና ያን ጊዜ ተረፈች እንጂ የመኪና አደጋ ገጥሟቸው ነበር። ከሲውደን ወደ ኖርዌይ ሄድ ነበር መኪና አደጋ የተፈጠረው። እንደዛም ሆኖ ሰውን በማክበር ስራችን በማክበር ኮንሰርቱንም ሰራነው። ወደ ኤልያስ ስንመጣ ታሳስ 20998 ዓመተ ምህረት ከረፋዱ 5 ሰዓት ገደማ ኤልያስ ሁለት ጓደኞቹን ይዞ ወደ ሃና ማርያም ሰፈር ጉዞ ጀምሯል። አፍታሎ ሰደበትም የቀልበት መንገዱን ተያዘው። መኪናው ከንፋውጥቶ መብረር ቀርቶታል። እንዲህም ሆኖ ግን ያሽከርካሪው እግር ከነዳጅ መስጫ ፔዳሉ ላይ አልተነሳም። ጋቢና የተቀመጠው ዩኤል ኦሳና ወደ ኋላ ዞሮ ከዘካሪያስ ጌታውን ጋር የሞቀ ወሬ ይዟል። ብዙም አልዘለቁም፣ ነገሮች በቅጽበት ተቀያየሩ። የከነፈ ባለው የመኪናቸው አቅጣጫ እቃ የጫነ የኮንስትራክሽን ማሽነሪ ከፊታቸው ተደቀነ። ኤልያስ መስመሩን ቢቀይር እንደሚገለበጥ አውቆታል። እያየው ወደ ሞት ከነፈ። መኪናው ከማሽነሪው ጋር ተጋጨ። ኮፈኑ ታጥፎ የመኪናው መስታወት ጋር ደረሰ። ዘካሪያስ ኮምበሩ ጋር ተላጥሞ ግራጁ ተሰበረ። ሁለቱ ጋቢና የተቀመጡ ሰዎች ግን ለማመን በሚያደግት ሁኔታ ጉዳት ሳይደርስባቸው ቀረ። የኤልያስ መልካን ህይወት ከቀየሩ አጋጣሚዎች መካከል አንደኛው ይሄ ነው። በዛስ ጭናቂ ሁኔታ ውስጥ ከሞት ሊታደግ የሚችል ከእግዚአብሔር ውጪ ማን ሊኖር ይችላል ሲል ኤልያስ ራሱን ጠይቋል። ካንድ አምላክ በቀር ሁሉም ነገር ከንቱ መሆኑን አረጋግጠ ያኔ ነው እንግዲህ እሱ ወደ መንፈሳዊነቱ ህይወት እንዲያደላ ምክንያት ይሆነው። የጥፋት ዘመን ጓደኛውን ትቶ ራሱን መጠገን ራሱን መንከባከብ የጀመረው ያኔ ነው ወደ ብርሃን ለመሮጥ። እንዲህ ባለው ገጽ ቀንበብ አድርገን ተመለከተን የማዲንጎንና የኤልያስን የአንድ መስመርት የታሪክ ትይዩነት። አብራችሁን ስላላችሁ በጣም አድርገን እናመሰግናለን። ማህሌት ቆማችሁ መታቀርቦ ጸሎት ዲያቆን ካናት ሳትወጡ ፈታት ንቀበሉት ይዳን አሻሹት በመስቀል ጎትጉቱት ይነሳ ማዲንጎ ተኝቷል። አፈራታ ቅምሱት አልኖረም ገና ነው ፈረሱ ማይጫን ሙሾ የማውረጃው ወረቡ ገሚበል አቆሙት በነፍሱ ርቆን እንዳይቀር ያወብ ስትንፋሱ ቀበሩልን ሞትን ይሙትና ራሱ የብዙዎች ደጀን መመኪያ ምርጡ ሰው የቸኮለበትን ጥድፍድፉን ጉዞ እስቲ እንጠይቀው። ዋይታኳ ይወድም ከምባ ማንበስ በቀር ህይወትን አጣፋጭ ለሌሎች የሚኖር ሳይሆነ ከልብ የማይፈልግ ታይታ ወጥኑ ጀምር ነው ገና መሽተረታ ጉዞ በልም ይሁን አርገው የውነት ዞር ብሎ የየን ለሷይ በጆም ሞት ለራሱ መሽኖረ እኛስ መሽ ጠገብ ነው ምረቱን ልኮ ካምላክ አምላክ ይቀስቅሰው ንፍቅ ያለን ድምጹ መች ይመጣል ስንል አይራቀን ከሰጋው ይንቃ አለሁ ይበል ጭራ ይበል ደግነት መልካሙን አንጣ እርግፍ አርጎ ይቁም ከመቃብር ይውጣ ሆም ብሎ ማመን ይቸግራልና ነበራት ባልም ማዲንጎ ቶሎና ሲሳይ ያያሊው የቃልቲው በጣም እናመሰግናለን ሲስ። በደማርያም ከቡራዩ ሁለት የሙዚቃ ፈርጦች ሰማይ ምንኛ ታደላለሽ ግን እነሱን እስተ ኤልያስ ለኔ ያንዬ ነው። ሙዚቃ ኤልያስን መንጠቋ ሳይቆጫት ልሳኗ ተዘጋ እናረፈው። እቴን ከልደታ የሚገርሙ ሰዎች አሉ። በተሰጣቸው በጣም አጭር የእንግድነት ጊዜ የማይረሳ ስራ ጥለው ያለፉ እሱም ብቻም ሳይሆን ፈጣሪ ጋር ለመኖር ጓጉተው የሄዱ ሁሌም የሚናፈቁ ኬኔዲ ኤልያስ ማዲንጎ ሌሎችም ብዙ ያረፉበት ስፍራ ከመልካሞች ጋር ይሁን። አሜን። ተባረክ። አሜን። በጣም አመሰግናለሁ እቴን ከልደታ። ሶላና አብዲ ከበክተራ ምርጥ ትዝታ ስላሰማህን ደስ ብሎኛል። እስከ 6 ሰዓት አብረንህ እናመሻለን። ጥሩ ምሽት ነው። እስከ ዳር ከቤተል ደስ የሚል ውብ ምሽት እያሳለፍን ነውና እናመሰግናለን። ሌላው አቦሽ ከጮበረንዳ ይችን ግጥም ልከልሃለሁ። እመነው በመስቀሉ ባውዳመቱ ቀን ድምጸ ስርቅርቆ በሞትም ነጠቀን ብዙም እንጠብቀው ባዘፋፈን ስልቱ ጎዳናው እንዳልን ሄዶ ወደ አባቱ ወለም ያለ እንደሆን እግርስታሽቶ ይድናል የተሰበረ ልብ እንዴት ይጠገናል ተሰብሯል ልባችን ወጌሻችን ጠፍቶ በቃ እስከ ወዲያኛው ሄዷል ተለይቶ። ለማዲንጎ አፈወርቅ አቡሽ ከጮበረንዳ። በዚያ ጋጣሚ አንዳንድ መረጃዎችን ሰበስብ
ተፈሪ አድማጭ በጣም አመሰግናለሁ። በአካል እንተዋወቅም መረጃዎችን ግን በስልክ አንዳንድ ነገሮችን ለማውራትም ለማድረስም ዝግጁ ነበርከና ስለቀንነት ከልብ አድርጌ አመሰግናለሁ። ኤሊሾንና ማዲን እየረበሽም ያስተውሰኝ የሁለቱ ተወዳጅ ስራ ከተለያየን ሚላንድ ሙዚቃ ለሱን ነው የተቀሰችው ዮርዳኖስ ካለም ገና ስላነሳቸው በጣም ደስ ብሎኛል። ነፍሳቸውን ባጸደገነት ያኑር በላለች እስከ ዳር እንደዚሁ ከገርጂ አበበጉታ ከኢትዮጵያ በርግጥ ማን ነው ዘራሰብን ያንድ ሰው ብቻ አቅመኛ ነህ ብሎ ሲል የነገረው የቱም ሰው የተሰጠው ጸጋ ብዙና ብዙ ነውና ሊፈትሽም ራሱን ሊመረምርም ይገባል። ብዙ የተሰጡን ጸጋዎች ብዙ የተሰጡን አቅሞች አሉ። አንዱ እንኳን ላንሳ። ቀኛዝማች ተስፋ ገብረስላሴ ዘብየረ ቡልጋ ገበሬ ነበሩ፣ ወታደር ነበሩ። ፊደልን የመሰረቱን ምሳቸው ናቸው። ፊደልን እያዞሩ ይሸጡ ነበር ሰዎች ከማያይምነት ይወጡ ዘንድ። ሰዎች በእውቀት ራሳቸውን ያሳደጉ ራሳቸውን ያበለጸጉ ዘንድ እሳቸው እያዞሩ ይሸጡ ነበር። በጣም ብዙ ሰዎች መጥቀስ እንችላለን እንዴ ያሉ ጉልበት የሚሰጡ የተለያዩ ሰዎች አሉና እነሱን ታሪክ ማወቃችን ራሳችንን ልንፈትሽ ያደርገናል ብለን እናመሰግናለን። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።